የትግራይ አብዮት የምን አብዮት ነው እያደረግን ያለ ነው? በአብዮት ውስጥ ባይዘው ጦርነት አለ። ኦኬ ሶ የታጠቀውም ኃይል የአብዮቱ አካል ነው። አሁን አንድ ፖሊስ ወይ ወታደርን የአብዮት አካል ካረከው መቼም ባዶ እጁን አይወጣም። ሶ ምንድን ነው የሚያደርገው? መሳሪያውን ይዞ ነው የሚወጣው። እናቶች በርበሬያቸውን ይዘው ይወጣሉ። ገንዘብ ያላቸው ገንዘባቸውን ይወጣሉ። እንደኔ አይነት ፖለቲካ የሚሰራ ፖለቲካውን ይዞ ይወጣል አይደል? ወይም ገንዘቡን ይዞ ይወጣል። ሶ ሁሉም ሰው ያለውን ይዞ ነው የሚወጣው። ሚጮህ ጩኸቱን ይዞ ይወጣል። ጋዜጠኛ ጽሁፉን ይዞ ይወጣል። አክቲቪስቶች ጽሁፋቸውን ይዞ ይወጣሉ። ሁሉም ሰው የራሱን ያደርጋል ማለት ነው። አድቮኬተሩም እንደሰው። ስለዚህ የምን አብዮት ነው? የኢትዮጵያ አብዮት ነው? የኦሮሞ አብዮት ነው? የትግራይ አብዮት ነው? የአማራ አብዮት ነው? የማን አብዮት ነው? አምሃራ ሪቮሉሽን። ስለዚህ አሁን ጦርነት ላይ አይደለንም። ባይዘው ይሄንን ወርድ መቀየር አለብን። ቢካዝ መንግስት ጦርነት ካያችሁ፣ መንግስት በግንባር መጥቶ ሊወጋን ነው እያሰበ ያለው፣ እየተዋጋ ነው ያለው። ጦርነት ሆነለት ማለት መንግስት ጦርነት የሚለውን ቃል ወን ዊ ሰይ ዎር ኦን አምሃራ ካልን፣ ተርዘ ዎር ኦን አምሃራ ካልን፣ መንግስት ጦርነት እያደረገ ነው ብለን እየሰጠነው ነው ሪዘን። ጦርነት ላይ ካለን መንግስት ከድሮን እስከ ሄቪ አርቴሪስ ወይም ታንክ ምናምን መጠቀም ይችላል ማለት ነው። ኦኬ ቢኮዝ እኛ ነን ስሙን የሰጠነው። አብዮት ካለስ አሁን ለአብዮት በጣም የሚያስኬደው ደስም የሚለው ከህገ መንግስቱ አንቀጽ 93ን ጠቅሶ አስቸኳይ ጊዜ አዋጅ አውጇል። አንድ መንግስት አስቸኳይ ጊዜ አዋጅ በዲስራፕሽን አወጀ ማለት ጉዳዩ አብዮት ነው ማለት ነው። አንድ ሀገር አስቸኳይ ጊዜ አዋጅ፣ ስቴት ኦፍ ኢመርጀንሲ ስፔሻሊ ፖለቲካል ሲቹዌሽንስ ወይ ፖለቲካል ኢሹስ ተፈጥረው ስቴት ኦፍ ኢመርጀንሲ ካወጀ የዓለም ሚዲያዎች ጆሮአቸውን በደንብ ቀና ቀጥ አድርገው ወደዛ አገር ያተኩራሉ ማለት ነው። ኦኬ ሶ ጦርነት ሲሆን ዘር ኢዝ ዩክሬን ዋር፣ ዘር ኢዝ አ ሱዳን ዋር። የኢትዮጵያን እኔ ስለማላምንበት ጦርነት ልቶ ግን ጦርነት ብሎ ሚስል ስላለ ወሮን አማራ ሚል ካምፔኖች በአማራው ይደረጋል። አብዛኛው አማራ እዚህም ቲክቶክም የትም ቦታ ጦርነት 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 እያለ ነው የሚያወራው። ሶ ለፋኖ ብቻ አሳልፎ ተሰጠ፣ ማህበረሰቡ ቤቱ ተኛ ማለት ነው። ሶ ያለ ነው አብዮት ላይ ነው። አብዮት ላይ ካለን ወን ዩ ሴ ሪቮሉሽን ስትል መንግስት የሚፈልገውን መሳሪያ መጠቀም አይችልም። እኛ ግን መጠቀም እንችላለን። ቢኮዝ አብዮተኛው ያ ማንዴት ስለሚሰጠው ማለት ነው። መንግስት ድሮን መጠቀም አይችልም። መንግስት ታንክ መጠቀም አይችልም። ቢኮዝ አብዮተኞችን በታንክ ማስቆም ስለማይቻል ማለት ነው። ይሄ ኢስ ፒውርሊ ጀኖሳይዳል ሙቭ ነው የሚሆን። መንግስታትን ቀጥታ የክራይም ሬዳር ውስጥ ነው የሚከታቸው። ኦኬ ሶ ጦርነት ከተባለ ጦርነቶች በድርድር ይፈታሉ ወይ ያልቃሉ፣ ይጠናቀቃሉ። በአሸናፊና ተሸናፊ እንኳን ቢያልቅ ድርድሮች አሉ። ሶ ጦርነት አለው ማለት የትግሉ መጠለፍ ቻንስ ሰፊ ነው። በድርድር የመጠናቀቁ ቻንስ 98% ነው። ሶ ምንፈራው ነገር በሙሉ ይመጣል። ወን ዊ ሳይ ሪቮሉሽን ስንል መንግስት የሚፈልገው መሳሪያ እንዳይጠቀም እናግደዋለን። ሪቮሉሽን ካልን በዓለም ታሪክ ይጻፍልናል። ኦኬ አማራ ሪቮሉሽን፣ አሁን ኢራን ሪቮሉሽን፣ አረብ ስፕሪንግ፣ ከለር ሪቮሉሽን ወደ ፋር ኢስት አያቸው። አማራ ሪቮሉሽን ኢቨን ታሪክ ውስጥ ለምሳሌ ስቱደንት 1916 ስቱደንትስ ሪቮሉሽን ታሪክ ላይ ተቀምጧል። የአማራ ሪቮሉሽን ታሪክ ላይ መቀመጥ መቻል አለበት። ቢኮዝ ዛትስ ዋት ዊ አር ዱይንግ ወር ኖት ዱይንግ ወር። ሶ ሪቮሉሽን ካለ ብዙ ጥቅሞችን ይዞልን ይመጣል። አንድ ጠላት እንደፈለገ መተኮስ እንዳይችል ያደርጋል። አንድ አብዮት የሚለው ቃል በባህሪው እያንዳንዱን አማራ ይሰበስብልናል፣ ወደ ትግል ሜዳ ያመጣል። ጦርነት ካልከው ያልታጠቀ ሰው አይመጣም። ቤቱ ቁጭ ብሎ ፋኖ ተዋግተህ ውጤት አምጣ ነው የሚለው። ልክ እንደ እግር ኳስ ሊቨርፑል እና አይ ቲንክ አርሰናል መሰለኝ ብዙዎቻችሁ የምደግፉት የአርሰናል እንድ የሊቨርፑል ጨዋታ ውጤት እንደሚጠብቅ አማራው ፋኖና መከላከያ ገጠመ ብሎ ነው የሚጠብቅ። ኦኬ ሶ እያንዳንዱ ማህበረሰብ ውጤት ጠባቂ ሳይሆን የትግሉ አካል መሆን መቻል አለበት። እንዲሆን ምን መሆን አለበት? አብዮት የሚለው ቃሉ ቶታሊ ብዙ ነገሮችን ይቀይርልናል። ወን ዊ ሴይ ዎር ጦርነት ላይ ነን ካለን የግድ መግጠም አለብን። ለዚህ ነው
የመጀመሪያ የምታስተውስ ከሆነ አንዳማራ የአብዮት ዶክመንት አውጥተናል። የመጀመሪያው የዛሬ 13 ወር የአማራ አብዮት ብለን አንድ ዶክመንት አወጣን። ዶክመንቱ ላይ ደግሞ ኤክስፕሊሲትሊ አስቀምጠናል ሁሉንም ነገር እንዴት አብዮቱ እንደሚነሳ ምናምን። ቀጥሎ ህዝባዊ መንግስት አውጥተናል። እና መጀመሪያ እኛ ባልነው ነበር እየሄደልን የነበረው which is I'm very happy። የምታስተውሱ ከሆነ የአማራ ልዩ ኃይል ትጥቅ ሲፈታ እዚህ መተን ትጥቅ የፈቱት የትጥቅ ይፈታ ሲባል የአማራ ልዩ ኃይል የአማራ ልዩ ኃይል ወታደሮች ልብሳቸውን ቀይረው መሳሪያቸውን ይዘው ወደ ከተማ ይመለሱ፣ ከተማውን ለቀው ከተማ የማስለቀቅ ትግል እንዳያረጉ አለ። ወዲያው ልዩ ኃይሎቹ ልብሳቸውን ቀየሩና ወደ ከተማ ተመልሰው ከተማ ላይ ተዋጉ። ከዛ በኋላ በአማራ ህዝባዊ ኮሚቴ ምክንያት ከሸፈና ፋኖ ምሬም እንዲደራደር ተደረገ ምናምን፣ ከውጭ ነው ፕሬሸሩ ተደረገና ወደ ቴብሉ ተመለሱ። ከዛ በኋላ ጎንደርም ሲያዝ የምታስታውሱ ከሆነ ጨዋታውን ከተማ ላይ ነው ያደረገው። ወዲያው አማራው አብዛኛው አክቲቪስቱ ምኑ ጦርነት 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 ሲል ወደ ጦርነት ሴንቲሜት ሲቀየር ፋኖች ከተማ ጥለው መውጣት ጀመሩ። ቢኮዝ ጦርነት ካልከው መንግስት መዋጊያውን ይዞብህ ይመጣል። ሰው ከተማ ላይ ልገጥሞ አትችልም፣ ከተማህን ያቃጥለዋል። አማራው ደግሞ ከተማው እንዲጎዳበት ስለማይፈልግ ምን አደረገ? ወጣ ማለት ነው ከከተማው። ስለዚህ ራስህን ከተማ ለቀ ከተማ የማስለቀቅ ስራ ትሰራለህ፣ መቼም አይሳካም። ቢኮዝ ከተማ ስትገባ ህዝቡን ይጨፈጭፍብሃል። አሁን ጎንደር በቅርቡ ካያቸው ልክ ከተማ ሲገቡ መንግስት መጥቶ ፋሲል ግንብን ጨፈጭ እመታለሁ ብሎ ፋሲል ግንብ አካባቢ መተኮስ ሲጀምር ፋኖቹ በፍጥነት ለቀው ወጡ ማለት ነው። አያችሁ፣ አሁን መንግስት ኦልሬዲ እንዴት ነው፣ ለምሳሌ አንድ ወንድ ሚስቱ ታግታበት ግጭት ውስጥ ቢገባ ሚስቱን አደጋ ላይ ጥልብሃለሁ ካሉት ግጭቱን ያቆማል። አሁን በፋኖን ከተማውን እንደ ሚስት አድርጋቸው ያዟት። ፋኖ ከተማ ውስጥ ልክ ሲገባ ከተማውን አቃጥሏለሁ ቅርስ እመታለሁ ሲባል ፋኖ ጥሎ ይወጣል ማለት ነው። ያ ነው እየሆነ ያለ። ስለዚህ ወደ አብዮት ከቀየር ነው ግን እያንዳንዱ የከተማ ሰው ባይዘወይ በአብዮት ብዙ ሀገራት አይተናል። ማህበረሰብ አረብ ስፕሪንግ እኮ ጦርነት የለ አብዮት ነው እንዳለ ድንጋይ ነው። ስለዚህ የከተማ ሰው ታግሎ መከላከያም ኦፕሬት ማድረግ አይችልም። የፈለገ ቢገል ምን ቢልም ኦፕሬት ማድረግ አይችልም። ቢኮዝ ኢንተርናሽናል ኮሚኒቲው በወንጀለኛ ውስጥ ይዟል ማለት ነው። ሶ አብዮት ላይ በጣም መሰራት አለበት። አሁን ሁሉም አማራ አብዮት ላይ እንዳለን፣ አማራ ሪቮሉሽን ላይ እንዳለ። አሁን ትልቁ ችግር ዋን አማራ ነው አማራ አብዮት የሚለውን ሀሳብ ይዞ የመጣው። ሶ ዋን አማራ ያመጣውን ሀሳብ የምንከተል ከሆነ በቃ ብሎ የኢጎ ነገር መጥቶ ስለ ወደ ጦርነት ወሰዱት። ወደ ጦርነት ስንወስድ መንግስት ወደሚመቸው የመጫወቻ ሜዳ ውስጥ ጌሙን ቀየር ነው ማለት ነው። ስለዚያው መንግስት ተመችቶታል። የሚፈልገው መሳሪያ ኢንዲስክሪሚኔትሊ መጠቀም ይችላል። ከድሮን እስከ ታንክ እንደፈለገ መሆን ይችላል። ያልታጠቀ አማራ ይጨፈጭፋል ማለት ነው። አብዮት ካረግነው ግን ቶታሊ መንግስት መጠቀም የሚችለው ቢበዛ ክላሽ ነው። ድሽቃ ድረስ እንኳን አይችልም። ለምን? ዊ ካን ሪፖርት ኢት ዘ ገቨርንመንት ኢዝ ዩዚንግ ሄቪ አርማመንትስ ቶዋርድ ሲቪሊየንስ ኦር አጌንስት ሲቪሊየንስ ማለት እንችላለን ማለት ነው። አያችሁ ሶ መንግስትን ፍሬም እናደርገዋለን። ህወሀቶች አሁን ትግሬዎች የሰሩት ሚስቴክ ከመንግስት ጋር ጦርነት ገቡ። መንግስት የሚችለውን በሙሉ ተጠቀመ። የሚችለውን ሀይል ኤርትራ የለም ምን የለም ተጠቀመባቸው። ለሱ በሚመች ነው የገቡለት። እኛም እንደዛ ከገባን የመከላከያ ሰራዊት አያልቅም። ሞቶ ሚያልቅ የሚመስለው ሰው ካለ አያልቅም። የደቡብ ልጅ ውሎ ይግባ እያነቀ እያመጣ ያዋገዋል። ኦኬ ሶ በትግላችን ጦርነት ካለን 10 ዓመትም ሊፈጅ ይችላል። ይህ ጦርነት መንግስት ምንም ችግር የለም። ትለቃለህ ይለቃል፣ ትለቃለህ ይለቃል። እየተጫወትክ እንደ ዳማ ወይ እንደ ቼዝ 10 ዓመት ልቆይ ትችላለህ። ሶ ምንድን ነው ማድረግ ያለብን? ወደ አብዮት ቶታሊ ተርሙን ኦልሬዲ ቱሌት እንዳይሆንብን። ባይ ዘ ወይ ቱሌት ሊሆን ይችላል። አሁን አሜሪካኖቹ ምን እያሉ ነው? ትራንዚሽናል ጀስትስ እያሉ ነው። ልክ የትግራዩን ከባድ የሚባል ጦርነት በድርድርና በውይይት ፕሪቶሪያ ላይ እንዳደረግ ነው የአማራው ጉዳይ አነስ ይላል። ስለዚህ ጦርነት ካላችሁት መንግስት የሚፈልገውን መጠቀም ይችላል። ሶ በድርድር እንፈተዋለን የሚል አስተሳሰብ ውስጥ ገብተው ትራንዚሽናል ጀስቲስ በሚል ፓኬጅ ድርድርን ይዘውልን ቤታችን እየመጡ ነው ማለት ነው። ሶ እምቢ ካልክ እስፔሻሊ አሁን በዲያስፖራ ያለው ኦርጋናይዜሽኖችን አስራሃለሁ ሊለው ይችላል። በታክስ ቀጣሃለሁ ሊለው ይችላል። አሜሪካኖቹ አስጨንቀው እንዲያውም የአማራውን ትግል
የአሜሪካኖች አብይ ስላስጨነቃቸው ወደ ራሻ ወደ ምን እየሄደ እሱም ፕሬሸር ማድረግ ያለ ያደረጉት ይችላሉ። ቶታሊ አማራ ትግል ለአሜሪካ ጥቅም ሊሆን ይችላል። አብዮት አልክ ማለት ትግሌ ሊጠለፍ ነው ምናምን ፍርሃት የለብም። ምንድን ነው የምታደርገው? ታስወግደዋለህ መንግስትን። ጦርነት ግን አልክ ማለት አሁን ብዙዎቹ ዋር ኦን አማራ ብለው ነው ኢቨን ትዊት የሚያደርጉት። ዋር ኦን አማራ አልክ ማለት ዳሴት አበላሸው ነገሩ። መንግስት ዋር ኦን አማራ አልክ ማለት ጦርነት መጥቷል። ጀኖሳይድ ኦን አማራ ብትል እንኳን ይሻላል። ዋር ኦን አማራ ካልክ ቶታሊ ጦርነት ላይ ነህ። ሶ መንግስት ያለውን ነው። ጦርነት ገብተህ መሳሪያ ማማረጥ የለም፣ እንደፈለገ ቢወጋ መብቱ ነው። ሶ አሁን አማራው ምን ውስጥ መግባት አለበት ማለት ነው? ትክክለኛውን ነረቲቭ መያዝ አለበት። ዊች ኢዝ አማራ ሪቮሉሽን። አሁን በቅርቡ ከሁለት ቀን በፊት አሁንም እየሄደ ያለ 17 የኢትዮጵያ ውስጥ ያሉ ድርጅቶች ኦነግ ምናምን ምናምን ትሪፕል ኤ ብዙ ኤኤፓክ ብዙ ድርጅቶችን የሰበሰበ ውይይት ከማይካምር ጋር እየተደረገ ነው። በጦርነት ነው ፖርትሬ የተደረገው። ተደራደሩ ነው ስለ ማዕቀብም ስለምን እየተወራ ነው። መንግስትን ማዕቀብ እንጥልባህልን ብሎ አስፈራርተው ከአማራው ጋር ተደራድሮ ሰላም እንዲመጣ ነው። እዚህ ውስጥ ያላችሁት ከአብይ አህመድ አሊ ጋር የመደራደር ፍላጎት ያለው አማራ አለ ወይ? ለምን ገባን ታዲያ? ድርድር እኮ በኢሊት ማድረግ ይቻላል። በዚሁ መንግስትን ጠምዝዞ ወደሚፈለገው የድርድር መድረክ ማምጣት ይቻላል። ያሁን ላይ አማራ ልጅ ማለቅ አያስፈልግም። ኦኬ። ስለዚህ ሚስቴኮች መስራት የለብን። አሁን ልክ እንደ መርከብ ሴል ካደረገ በኋላ መሄድ ከጀመረ በኋላ መመለስ ይቻላል። ኦኬ። አሁን የአማራው ሪቮሉሽን ከማለት ይልቅ ዋር ብለን ነገር አበላሽተናል። እኛ ደጋግመን ጮኸናል። ያው የሚረዳ ሰው ስለሌለ ያው እሱ ችግር ነው። እንደ ኮሚኒቲ፣ እንደ ፖለቲካል ኮሚኒቲ ያለብን ፕሮብሌም ነው። ፖለቲካል ኮሚኒቲ ኢጎ ምኑ ስላለ ሰው አሁን አንድ መርከብ ልጠይቃችሁ ታችን ላይ እና ትመልሱልኛላችሁ። አንድ መርከብ ጉዞውን ከጀመረ በኋላ መመለስ አቅጣጫውን ማስቀየር ከፈለጋችሁ ምንድን ነው የምታደርጉት? ለምሳሌ በሴል የሚያደርግ በጨርቅ ተወጥሮለት የሚሄድ መርከብ ከሆነ ምንድን ነው የምታደርጉት? እስኪ ከላይም ያለ ሰው አንድ የመሄድ አይ መርከብማ መሄዱን አያውቀውም። ውሃ ላይ ከሆነ መንሳፈፉ አይቀርም። ይመልስ ሰው ከላይም አይ ውሃ መሀል ጥያቄው እንደገማ እስኪ አኪላ፣ አንድ መርከብ ጉዞ ከጀመረ በኋላ አቅጣጫውን መቀየር ስትፈልግ ምንድን ነው የምታደርገው? መቅዘፊያ ካለ ወይ መቅዘፊያው ና የምታስተካክለው እንዲ? አዎ፣ ግን መርከብ መቅዘፊያ የለው። ሞተሩ ና የምታስቀይረው ማለት የሞተር ዳይሬክሽን እንትን ማብያ ኮምፓሱ አለ አይደለ? ኮምፓሱን ታስተካክለ። ሌላስ ምን ያስፈልጋል? ሌላስ ሊያግዘው የሚችል ሰይል የሚያደርግ መርከብ በንፋስ ያግዘዋል ማለት ነው። ስለዚህ አሁን ሞተሩን አደራ እንዳለው በፍጥነት እንትን ማለት አለብን። ሁለተኛው ደግሞ ከፍተኛ ንፋስ ማድረግ አለብን። ከፍተኛ ንፋስ ማለት ራሳችን ያበላሸነውን ኔራቲቭ ለማስተካከል አሁን ከምንጮሆ በላይ ሪቮሉሽን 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 እያለን ኖይዝ መፍጠር አለብን ማለት ነው። ኦኬ። በፍጥነት እንትኑ መቀየር አለብን። ጨዋታው ለመርከቡ ጥሎ ሊሄድ ይችላል። መርከብ ማለት ልክ አሁን እኛ ኦልሬዲ ጦርነት ብለን ፖርትሪ አድርገ ነው ሶ ራሳችንን የተሳሳት ነው። ዋን አማራ አልተሳሳትም። ባይዘ ወይ ሲንስ ደይ ዋን አማራ ሪቮሉሽን አሁንም ድረስ ምንኖረው። ስለዚህ ሁላችንም ምን ማለት አለብን? አግሬሲቭሊ ሪቮሉሽን እያለን ጦርነት የሚለው ስሜት እስኪጠፋ ድረስ የአማራ ህዝብ በእጁ ምንም እኮ መሬት ላይ ያየ ነው እኮ የታጠቀ ኃይል አይደለም። ትልቁን ስራ ይሰራ ያለ የታጠቀ ኃይል ይታገላል፣ ግን አብዛኛው ማህበረሰቡ ነው በባዶ እጁ እየወጣ የሚታገለው። ዳስ ፒውርሊ ሪቮሉሽን ታክቲክ። ሶ በዛ መልክ ማስተካከል አለብን። ኢፍ ኖት አሁን ወደ ትራንዚሽናል ጀስቲስ እያመጡ ነው፣ ወደ ድርድር አማራውን የማምጣት ስራ እየተሰራ ነው። አጼ ዘርዓ ያዕቆብ አለ እኔ እዚህ ድረስ ላድርሰውና ሀሳቡ ሞር ዲቨሎፕ እያሳደጋችሁ ትሄዳላችሁ። ዘርዓ ያዕቆብ አለ። በአማራ ክልል የተፈጠረውን የጸጥታ አለመረጋጋት ተከትሎ የግሪሳ ወፍ ወረራን ለመከላከል የአውሮፕላን ርጭት ማከናወን እንዳልተቻለ ግብርና ቢሮ ገለጸ። ባህር ዳር መስከረም 18 2016 ዓመተ ምህረት አሚኮ ሰብልን በከፍተኛ ደረጃ የሚያወድም የግሪሳ ወፍ መንጋ በምስራቅ አማራ መከሰቱ ይታወሳል።
ይህንን አውዳሚ ወፍ በባህላዊ መንገድ ለመከላከል አርሶ አደሮች የራሳቸውን ጥረት ሲያደርጉ ቆይተዋል። በክልሉ የተከሰተውን ግሪሳ ወፍ ለመከላከል በአውሮፕላን የታገዘ ኬሚካል ርጭት እየተደረገ ስለመሆኑ በተለያዩ ሚዲያዎች ሲነገር ቆይቷል። ይሁን እንጂ እስካሁን ድረስ ከባህላዊ የመከላከል ዘዴ ውጭ ምንም አይነት የአውሮፕላን ርጭት እንዳልተጀመረ በአማራ ክልል ግብርና ቢሮ የሰብል ልማትና ጥበቃ ዳይሬክተር አደው ሞላ ነግረውናል። በአውሮፕላን የታገዘ ርጭት ለማድረግ ኬሚካል የማጓጓዝ ሥራ ቢከናወንም የተዘጋጀው አውሮፕላን ወደ ቦታው ደርሶ ተግባራዊ ሥራ እንዳልተከናወነ ነው የተናገሩት። የዚህ ምክንያት ደግሞ የአውሮፕላኑ ባለቤቶች ግሪሳ ወፉ የተከሰተባቸው አካባቢዎች የሰላም ሁኔታ አስተማማኝ ስለመሆኑ የማረጋገጫ ደብዳቤ በመፈለጋቸው ነው ብለዋል ዳይሬክተሩ። አቶ አግደው የግሪሳ ወፍ መንጋው በአማራ ክልል ውስጥ በአራት ዞኖች ላይ ተከስቶ በሰብል ላይ ጉዳት እያደረሰ ስለመሆኑ ገልጸዋል። በሰሜን ሸዋ ዞን ምንጃር ሸንኮራ፣ ሸዋሮቢት፣ በረህት እና አንሶኪያ የተባሉ አራት ወረዳዎች ላይ ተከስቷል። ከሰሜን ወሎ ዞን ደግሞ ጉባላፍቶ ወረዳ ላይ ደርሷል። በኦሮሞ ብሔረሰብ አስተዳደርም ዷጨፋ እና ጅሌ ጥሙጋ የተባሉ ወረዳዎች ጉዳቱ እየደረሰባቸው ነው። በደቡብ ወሎ ዞን ቃሉ ወረዳ ላይም ግሪሳ ወፉ ተከስቷል። የአካባቢዎች ሰላም መረጋገጥ አውሮፕላኑ በአጭር ጊዜ ውስጥ ወደ ቦታው ዘልቆ ርጭት እንዲያደርግ እና የሚደርሰውን ጉዳት መቀነስ እንዲቻልም ያደርጋል ሲሉ ሐሳባቸውን ሰጥተዋል። ዘጋቢ አሚናዳብ አራጋው ለህብረተሰብ ለውጥ እንተጋለን። በጎንደር ከተማ ያለውን የጸጥታ ሁኔታ አስመልክቶ በማኅበራዊ ሚዲያ የሚናፈሰው መረጃ ፈጽሞ ከእውነት የራቀ ነው። ብርጋዴር ጄኔራል ማርዬ በየነ ባህር ዳር መስከረም 16/2016 ዓመተ ምህረት አሚኮ በጎንደር ከተማ ያለውን የጸጥታ ሁኔታ አስመልክቶ በማኅበራዊ ሚዲያ የሚናፈሰው መረጃ ፈጽሞ ከእውነት የራቀ መሆኑን የጎንደር ከተማ ኮማንድ ፖስት ሰብሳቢ ብርጋዴር ጄኔራል ማርዬ በየነ ገለጹ። ኮማንድ ፖስቱ ጽንፈኛ ቡድኑ ላይ እየወሰደ ካለው እርምጃ ባሻገር የከተማዋን ነዋሪዎች በመወያየት ባከናወነው ሥራ የከተማዋ የሰላም ሁኔታ መሻሻሉን ነው የተናገሩት። ጽንፈኛ ቡድኑ የኢትዮጵያን ህልውና ሰላም ከማይፈልጉ አካላት የሚላክለትን ፍርፋሪ በመጠቀም ሰላማዊ ዜጎች ላይ ጥቃት የሚፈጽም የሕዝብ ጠላት መሆኑን አብራርተዋል። ኮማንድ ፖስቱ ከሕዝብ ጋር ባደረገው ውይይትም ኅብረተሰቡ የጽንፈኛ ቡድኑን እኩይ ድርጊት በግልጽ ማንሳቱን ጠቅሰዋል። ነገር ግን ከጽንፈኛ ቡድኑ ጎን የተሰለፉ አንዳንድ አካላት በማኅበራዊ ሚዲያ የሐሰት መረጃዎችን በማሰራጨት ሕዝብ ለማደናገር እየሰሩ መሆኑን ተናግረዋል። ለአብነትም ባለፉት ቀናት ብርጋዴር ጄኔራል ማርዬ ተገድለዋል በሚል በማኅበራዊ ሚዲያ የሐሰት መረጃ ሲያሰራጩ መቆየታቸውን አንስተዋል። በተጨማሪም ክፍለ ጦር ደመሰስን፣ ታንክ ማረክን፣ አውሮፕላን ጣልን የሚሉ የበሬ ወለደ መረጃዎችን ሲያሰራጩ መቆየታቸውን ጠቁመዋል። በመሆኑም ኅብረተሰቡ ሆነ ብለው የሐሰት መረጃ በሚያሰራጩ የጽንፈኛው ቡድን አባላት መደናገር የለበትም ነው ያሉት። ኮማንድ ፖስቱ በጽንፈኛ ቡድኑ ላይ ከሚወስደው እርምጃ ባሻገር ሕዝብን በማወያየት ዘላቂ ሰላም ለማስፈን እየሠራ መሆኑንም ብርጋዴር ጄኔራል ማርዬ ተናግረዋል። በዚህም የመከላከያ ሰራዊቱ የተሰጠውን ግዳጅ በብቃት እየተወጣ ነው ብለዋል። በቅርቡ በጎንደር ከተማ በአንድ ፖሊስ ጣቢያ ላይ ተኩስ በመክፈት ለማምለጥ በሞከሩ የጽንፈኛው ኃይል አባላት ላይ እርምጃ በመውሰድ የከተማዋን ሰላም ማስጠበቅ መቻሉንም ብርጋዴር ጄኔራል ማርዬ ገልጸዋል። ሰራዊቱ ከኅብረተሰቡ ጋር በመቀናጀት ውጤታማ ሥራ እያከናወነ ነው፣ ለዚህ ደግሞ ደጀኑ ሕዝባችን ምስክር ነው ብለዋል።